እንደምሰንብታችኋል ውድ ተመልካቾች ይህ ናሁ ቴሌቪዥን ነው። በናሁ ወቅታዊ ሰዓታችን ላይ ተገናኝተናል። በናሁ ወቅታዊ ሰዓታችን ዛሬ በልዩነት ልናነሳ የወደድነው ጉዳይ ሰሞነኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ጉዳይ ነው። እንደምታስታውሱት ከጥር 14 ቀን ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አካባቢ የተሰማው ዜና ለምእመኑ እጅጉን አሳዛኝ አስደንጋጭም ጭምር ነው። ከዚህ ጋርም ተያይዞ የተለያዩ መግለጫዎች የተለያዩ ሐሳቦች በየጊዜው እየተሸራሸሩ ይገኛሉ። በአሜሪካን ሀገር የሚገኙ ምእመናንም ከዚህ ጉዳይ ጋር ተያይዞ ለመንግስት ይገባዋል ሊያስብበትም ይገባል ያሉት መልእክት በቀጥታ ልከዋል። በርዛም ደግሞ ባሳለፍነው ሳምንት ረቡዕ ዕለት ሰልፍ አካሄደው ነበረ። ከዚህ ጋር ተያይዞ በጥቅሉ በሀገር አሜሪካ የሚገኘው ምእመን ከዚህ ሐሳብ ጋር እንዴት እየሄደ ነው? ከዚህ ሐሳብ ጋር ተያይዞ ምን እየተነጋገረ ነው የሚሉና መሰል ጉዳዮችን ልናነሳው ደናል። እንግዳችን ያደረግናቸው አቶ አቤል ጋሼ ናቸው። በዋሽንግተን ዲሲ ደብረገነት መድኃኔዓለም ቤተክርስቲያን የአስተዳደር ክፍል ኃላፊ፣ ከዛም ባለፈ በአሜሪካን ሀገር በልዩ ልዩ የኢትዮጵያ ጉዳዮች ላይ ንቁ ተሳታፊ ናቸው። በአሜሪካን የኢትዮጵያን ጥምረትም መስራች ናቸው። ፈቃዳቸው ሆኖ ጊዜያቸውን ሰጥተው በቀጥታ የዙም መስመራችን ላይ አግኝተናቸዋል። ያልፋል አሻገር ነኝ። አብራችሁ እንድትቆዩ በክብር ጋብዘናል። ጤና ይስጥልኝ አቶ አቤል። ሰላም ጤና ይስጥልኝ አቶ ያልፋል፣ እንደምን አለ? በጣም አመሰግናለሁ ለዚህ ፕሮግራም ስለጋበዛችሁኝ። የናሁ ቴሌቪዥንም ለኢትዮጵያ ሕዝብ እንደ አንድ የግል ሚዲያ መረጃ በትክክል ፍሰት እንዲያገኝ የምታደርጉትን ጥረት ሁሉ ከፍ ያለ አክብሮቴን በዚህ አጋጣሚ ልገልጽ እወዳለሁ። ጊዜዎትን ስለሰጡን በዚህ ሀሳብ ላይም የእርስዎን ምልከታ ለመስጠት ስለፈቀዱ እዛ እናንተ አካባቢም ያለውን ሁኔታ ለማስረዳት ስለፈቀዱ ደግሞ በተመልካቾች ስም እኔ እጅግ አድርጌ አመሰግናለሁ። ክብር ያድልልኝ። የጊዜ ባለቤት የሆነሉ እግዚአብሔር ይክበር ይመስገን። ይህን ጊዜ ባርኮ ፈቅዶ ሰጥቶን በሀገራችን ጉዳይ፣ በኢትዮጵያ ጉዳይ፣ ስለ ኢትዮጵያ ልናገር ይልቁንም በአሁኑ ሰዓት ከፍተኛ የህይወታችን መገለጫ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ ፈተና ላይ ወድቃ ዘመቻ ተጀምሮባት ጦርነት መካከል ያለች ቤተክርስቲያን ስለሆነች በዚች ቤተክርስቲያን ጉዳይ ልንነጋገር ይህን ፕሮግራም ስለዘረጋችሁ ከፍ ያለ አክብሮት ልገልጽ እወዳለሁ። አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ በሮብ ዕለት በዋሽንግተን ሰልፍ ተካሂዶ ነበረ። የኢትዮጵያን ድምፅ የተስተጋባበት የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ድምፅ የተስተጋባበት ሰልፍ ተካሂዶ ነበረ። በኤምባሲም ገብታችሁ መልእክት እንዳደረሳችሁ ሰምቻለሁኝ። እንደው ወደ እሱም ሀሳብ እንመጣለን። እንደ መንደርደሪያ እንደ ማሟሻ ብናደርገው ግን መልካም ነው ብዬ አሰብኩትኝ። የጥር 14ቱን ዜና ነው። በሀገር አሜሪካ እርስዎ ባሉበት ከተማም የሚገኙ የሚያውቋቸው ወዳጆቹ፣ በዛ በቤተክርስቲያንም አካባቢ ያለ ወዳጆቹ ይህንን ዜና ሲሰሙ እንደው በምን አይነት ስሜት ውስጥ ነበራችሁ? ዜናውንስ እንዴት ተቀበላችሁት? እንዴት አደመጣችሁት? በጣም አመሰግናለሁ። እንግዲህ ይሄ ዜና ሲደርስ እሁድ ጠዋት ሁል ብዙዎቻችን በቤተክርስቲያን ውስጥ በአገልግሎት ወይም በአምልኮ ስርዓት ውስጥ በነበርንበት ሰዓት ነው ዜናው የሰማ ነው። በመሆኑም በጣም ቅስም ሰባሪ፣ በአይነቱ ወደር የሌለው፣ በነፍሳችን ውስጥ ሰይፍ ያለፈበት ሰዓት አድርጌ ነው ቆጥረው በሁላችንም። ምክንያቱም ብዙ ነገሮች ከሰው ይወሰዳሉ። ከልብ ውስጥ ግን የመጨረሻው የመኖር ምልክት የሆነው እምነት ሲነካ ግን በቃል መገለጽ በማይቻል በሀሳብ ማስቀመጥ በማይቻል ደረጃ ውስጥን የሚቀስፍ ስሜት ነው የሚያመጣው። እምነት የማንም ሰው የመጨረሻ የመገለጫ ህቅታው ነው። ለእኛ ለኢትዮጵያ ተዋሕዶ ቤተክርስቲያን የእምነት ተከታዮች ደግሞ ከመጀመሪያው ጀምሮ በአውቀን ካወቅን በኋላ የምንቀበለው ሳይሆን ገና ከመጀመሪያውም ጀምሮ በእምነት በወላጆቻችን የሚሰጡን ከዚያም ቆሰን በኋላ በትክክል ስርዓቱ ውስጥ ገብተን ያደግንበት ህይወታችን መገለጫ ነው። በአብ በወልድ መንፈስ ቅዱስም አንድ አምላክ አሐቲ ቤተክርስቲያን፣ አንዲት ቅድስት ቤተክርስቲያን ናት ብለን የምናምንበት በእምነታችን ውስጥ ደግሞ የእምነታችን መገለጫ የሆነውን ክሪድ ሃይማኖተ አበው ይባላል። በዚያ ውስጥ ስናነብ የምንገልጻቸው የእምነታችን መገለጫ አንጓዎች አሉ። እነዚህን አንጓዎችን አንተርሰን ስናገር ሁሉም በያዘ በአብ አምናለው ከአብ ባሪና በመለኮት ከአብ ጋር በሚተካከል በጌታችን በአምላካችን በኢየሱስ ክርስቶስ አምናለሁ። በእንዲሁም ደግሞ ከአብ በሰረጸ መንፈስ ቅዱስ አምናለሁ። ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን አምናለሁ።
እያልን የምንናገረው እስከ መጨረሻው ድረስ ይሄዳል። በትንሣኤ ሙታን መነሳታችን ተስፋ እናደርጋለን ብለህ እስከሚለው ድረስ በአንዲት ጥምቀት እንደምናምን የምንነግርበት የሃይማኖት አባል በዚህ ውስጥ ነአምን ባህቲ ቅዱስ ቤተክርስቲያን ተብሎ የሚነገረው የእምነታችን ላይ ፍሰት በቃ ህደን ከእግዚአብሔርን የምናገኝባትን ቦታ መከፈል የማይገባትን መከፈልም ባህሪዋ ያልሆነውን ሊከፍሉ የተነሱ ምድራዊ መናፍስት ማለት ነው። በመጽሐፍ ቅዱስ የገሃነም ደጆች ናቸው ቤተክርስቲያንን ያንዋውጧት የሚነሱ እና ገሃነም ደጆች መልካቸው ብዙ የመሆኑን ያክል ገሃነም ደጆች እንደተነሱባት ቤተክርስቲያን ያየንበት ስለሆነ ቤተክርስቲያን ፈተና ውስጥ መግባቷን ባየንበት ጊዜ ተቀስፈናል፣ አሞናል። ልንገልጸው ከምንችለው በላይ በህይወታችን ውስጥ ከፍተኛው ፈተና የደረሰብን ነው። የዛሬ 2 ዓመት በኢትዮጵያ ላይ የተቃጣውን የህልውና ፈተና ሲመጣ በጣም ተፈትነናል። ያ ፈተና ልክ የለውም ብለን እንዳስበን ከሆነ ይሄ ግን የመጨረሻው የህልውና ጥያቄ የተነሳበትና የህቅታ ጉዳይ ነው የሚሆነው። ይህም ደግሞ በሀገራችን በቤተክርስቲያኗም ታሪክ ውስጥ በአይነቱ ለየት ያለ ፈተና የመጣበት ጊዜ ነው። ቤተክርስቲያኗ የምትታመነው በደም ዋጅቶ በሰራት በጌታችን በአምላካችን በኢየሱስ ክርስቶስ ነው። እጇን ሁልጊዜም ዘርግታ የምትኖር ወደ አምላኳ ነው። በሰዎች አትታመንም። ባለመሆኑም ደግሞ ሁልጊዜ ይሄ ባህሪዋ እግዚአብሔርን በማማከል የምትሰራ ስለሆነ ምድራዊ በሆነ መንገድ እንደዚህ ስትፈተን ስጋ ለባሽ ነንና ሰዎች ነንና እንደ ሰዎች ፈተናችን እንባችን ይፈሳል፣ ልባችን ያለቅሳል። መታመናችን ግን በእግዚአብሔር ስለሆነ ይህንንም ሰዓት እንኳን ጸንተን የሚጠብቀን አይተኛም እያልን እየዘመርን እንባችንን ወደሱ እያፈሰስን እንባችንን ወደሱ እየረጨን ያለንበት ሰዓት ነው። ኃይላት፣ መንግስታት፣ ስልጣናት በቤተክርስቲያን ላይ ይነሳሉ። ቢያውቁት ግን የሚነኩትን ብረት እንደዚህ ያለ የተገዳደረ ነገር አያነሱም። ምክንያቱም ከዚህ በፊትም ቤተክርስቲያንን የፈተኑ አካላት አሉ። የመውጊያውን ብረት እነሱ ነክተውት ባሰባቸው እንጂ ቤተክርስቲያን በደሙ ዋጅቶ ከሰራት ጀምሮ በ12 ሰዎች ወጋ አገራዎች አቁሞ እሱ ምሰሶ ሆኖ የሰራት እና የጀመራት ቤተክርስቲያን ዛሬ ቢሊዮኖች የተቀበሉት እምነት ባለቤት ነች። ቤተክርስቲያን እንደ ሰማያዊ ገጽታዋን፣ ንጽህናዋን፣ የማይደፈረውን በእግዚአብሔር ፊት የሚታወቀውን ገጽታዋን በዚያ መልክ ነው የምናየው። በምድራዊ አገዛዝ ሁኔታ በህንበት ሁኔታ አሁን ኢትዮጵያ ውስጥ በተፈጠረው ሁኔታ ሲካሄድ ሰዎች ስጋዊ ለባሽ ፍጡሮች በምድር ውስጥ ላሉ ቤተክርስቲያንም በዓለም ውስጥ ስላለ ዓለምም ባትሆን ግን ሰዎች ስጋዊ ገጽታቸውን ይዘው የሚኖሩባት ስለሆነና በውስጡ አመላለሱ ሰዎች ስጋዊ ባህሪ ስላላቸው ከነዚህ በሚመነጩ ፈተናዎች ዛሬ እየተፈተነች ነው። ፈተናዋን መሪር የሚያደርግባት ግን በተለይ ይጠብቁኛል ብላ የምታስባቸው ኃላፊነት ያለባቸው አካላት ሸንጉተው መክረው ከደባ አድብተው በዚህ ውስጥ ብዙ አካላት እጃቸውን እዚህ ሸንጎ ውስጥ ጨምረው ይችን ቤተክርስቲያን ሊያፈርሷት ሲነሱ ማየት ግን ልብ ይሰብራል። ይሄ ፈተና የጀመረው ለእኛ የጃንዋሪ 14 ይባል እንጂ ቀደም ባለው የእምነት ልብስ የእምነት ጨርቅ የለበሱ የሐሳዊ መሲህ ተከታይ መንፈስ ያላቸው ጸረ ቤተክርስቲያን አጽራረ ቤተክርስቲያን ህዝብን እንበትናለን ብለው የተነሱ አካላት የተናገሯቸው ንግግሮች ለእንደዚህ ያለው መጀመሪያ ንጣፍ ያነጠፉ አካሄዶች ነበሩ። እንግዲህ በዚች ምድር ላይ በኢትዮጵያ ሀገር ላይ እምነት ሲታወቅ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በፊት የአይሁድ እምነት ይኖራል መጥቶ መሆኑን የሚታሰባል። ክርስቶስ ወደ ምድር መጥቶ ጌታችን አምላክ ኢየሱስ ክርስቶስ ወደ ምድር መጥቶ ቤተክርስቲያንን ካዋጃት በኋላ ደግሞ በምድሪቱ ላይ የቆመች ቤተክርስቲያን እንደ ክርስቲያን ቤተክርስቲያን ማለት ነው። ግን በህግ አምልኮም በብሉያትም በአዲስ ኪዳንም ያለው ሁሉ አዋቅራ ስለምትይዝ ግን ታሪኳ በምድር በተገለጸበት ጊዜ ጌታችን ከነበረው እንኳ የሚቀድም ታሪክ ያላት ነው። ዛሬ በአብያተ ክርስቲያናቷ የብሉይ ኪዳን ዘመን መስዋዕት ማቅረቢያ ምልክቶች ያሉባት ናት። በመርጦ ለማርያም በጠቅላላ በጣና በሚገኙ በአክሱም በሌሎችም ቦታዎች የሚገኙ ምልክቶች
በሙሉ የሚያመለክቱት ይቺ ቤተክርስቲያን ይዘቷ አሰናስላ ይዛው የመጣችው የእምነት ታሪክ ያላት መሆኑን የሚያሳየው ይቺ ቤተክርስቲያን ለዚች ሀገር ህልውና፣ ለዚች ሀገር ጸንቶ መኖር ምልክት የሆነች ሀገር በመሆኗ ራሳቸው ዛሬ በስልጣን ላይ ያሉት ጠቅላይ ሚኒስትር ሀገር ናት ብለው ሲገልጹ ሁሉ እውነትን ስለተናገሩ እውነት ስለሚያስደስት አንዱ ዋጋ ያሰጣቸውና ከፍ ያደረጋቸው ተባረክ ብሎ በአባቶችም በእናቶች ምረቃ ያስገኛቸው ይኸው ነበር። ያን አይነት ታሪክ ያላትን ቤተክርስቲያን ምንም አይነት በቃ የሌላት፣ ዛሬ ማንም ወዳጅ የሌላት፣ ከመንግስት ኃይላትም ተባብረው የሚወግሯት ሆኖ ማየት ከዚህ የበለጠ ሞት ሊኖር አይችልም። መታመናችንና ህይወታችን ግን በነፍሳችን የምንገልጸው ስለሆነ ዛሬም ህያው ነን። ቢወግሩን በነፍሳችን የበለጠ ጠንክረን ተነስተን ኃይላችን ከየት እንደሚመጣ ስለምናውቀው እነሱ በፈረሳቸው ሊታመኑ ቢችሉ እኛ ግን የምንታመን በእግዚአብሔር ስም ስለሆነ ረድኤትነሰ በስመ እግዚአብሔር ዘገብረ ሰማይ ወምድር ይላል መዝሙር 124:8 የምንታመነው ረድኤታችን በሆነው ጸወናችን በሆነው ኃይል በሚሆነው በእግዚአብሔር ስም እንጂ እነሱ ዛሬ በያዙት ኃይል እንደሚመኩት የምንመካ ስላልሆነ የዚህ ቤተክርስቲያን ክብርም እንደሚጠበቅ ስለምናውቅ ተስፋችን የለመለመ ነው። እንደው የሃይማኖታዊ እውቀትም ስላለውት በቅርበትም ይህን ጉዳይ እየተከታተሉት ስለሆነ እንዲህ አይነት ከቀኖናዊ ክብሯን አስጠብቃ ከኖረች ቤተክርስቲያን ቀኖናዊ ድርጊት ማፈንገጥ አፈንግጦም ደግሞ ፍጹም ልክ ባልሆነ መልኩ የራስ መንገድ መምረጥ መነሻ ምክንያቱ ምንድን ነው? ገፊ ምክንያቱ ምንድን ነው ሊሆን የሚችለው? እንደው ምን አይነት ልብስ ቢኖር ነው እንዲህ የሚሆነው? እንግዲህ ቤተክርስቲያን ቅድም የተባለው ዶክትሪናል የሆነ እና ካኖኒካል የሆነ የማይነኩ መንፈሳዊ ህጎች እና ከዚያም ደግሞ በቤተክርስቲያኗ ማስተዳደሪያ የሚሉ ቀኖናዊ ሌሎች አባቶች እያዩ የሚያስተካክሏቸው ኖርበት የሚችሉ ህጎችና ስርዓቶችን ሰርታ ነው የምትኖረው። ካላዋዲ አላት፣ ህግ አላት። ያ ደግሞ ቃለዋዲው ጠቅላላ የቤተክርስቲያኗን አሰራር አስተዳደራዊ አሰራር በሚገልጽ እና እንዴት ምዕመናን ከመካከላቸው ትመርጠው ቤት ከአባቶች ጋር ሆነ የሚሰሩበትን ስርዓት የሚሰሩ ህጎች አሏት። ቤተክርስቲያን ከመጀመሪያውም ስትመሰረት ጀምሮ ተቀናቃኝ መንፈስ ከውስጧ ይወጣል። ያ ደግሞ ምድራዊ የሆነ መንፈስን ይዞ በውስጡ ያን ሰማያዊውን ነገር ልቡ ኢየሩሳሌሙን እግዚአብሔርን ለማስተናገድ የማይችል ሰው የሰውነት መንፈስ ያለው በዚያ ውስጥ ግን ትልቁ የዲያብሎስ መንፈስ አድሮ ሰዎችን ከዚህ ከታሰበው ሰማያዊ ገጽታ የሚያፈናቅል ምድራዊ መንፈስ ዲያብሎስ ብለን የምንጠራው መንፈስ በላያቸው የሚያድር አካላት ይነሳሉ። ቤተክርስቲያን ላይ ቅድም እንዳልኩት አንተ አለትነህ ጴጥሮስ፣ በዚች አለት ላይ ቤተክርስቲያንን መሰርታታለሁ፣ የመንግስተ ሰማያትን ቁልፍ እሰጣለሁ፣ በምድር ያሰርከው ሰማያት አሰርም፣ በምድር የፈታው ሰማያት ፈታ ይሆን ዘንድ የሚል በማቴዎስ ምዕራፍ 16 የተሰጠውን ቅዱስ ጴጥሮስን የሰጠውን ሹመት በአለት ሲል እሱ አለት ሆኖ የመሰረታትን ይችን ቤተክርስቲያን ማለት ነው። ይችን ቤተክርስቲያን ሊያፈርሱ የሚነሱ አሉ። የመጀመሪያው አፍራሽ ይሁዳ ነው። እዚያው ከአስራ ሁለቱ ነው ተሹመው። ከነሱ መካከል ግን በክብሩን በምስር እንደለወጠው የተሰጠውን ሰማያዊ ክብር በምድራዊ 30 ብር አስበልቶ ሄዶ በቅናት የወደደውን ጌታ ጉንጩን ስሙ አሳልፎ የሰጠው። ከዚያ ጀምሮ የምናየው አጽራረ ቤተክርስቲያን ምልከታች ባህሪያቸው ከዚህ ነው የሚነሳው። የሐሰት አባት የሆነ ዲያብሎስ በልባቸው ገብቶ ከተጠሩበት ትልቁ ሰማያዊ የብርሃን መንገድ ወስዶ ጨለማ ውስጥ የሚዘፍቃቸው መናፍስት የሚያድሩባቸው ኃይላት ይነሳሉ። ስጋዊ ኃይሎች በሰው መልክ ይመጣሉ። በውስጣቸው ነው አድሮ የሚሰራው። ግን ከመጀመሪያውን ጀምሮ የዚህ የብርሃን አጓጓዝ ጠላት የሆነው ዲያብሎስ እየሰራባቸው ይመጡ ናቸው። በዘመናት ውስጥ እነዚህ ሲንከባለሉ የመጡ ናቸው። ይህም በመሆኑ ምክንያት በተለይ ደግሞ በትልቁ አስተምሮ ውስጥ ተቃውሞ የተነሱ መናፍስት ከፍተኛ የሆነ ፈተና ሲያመጡ አባቶች ተሰብስበው ያወግዛል። ይሄ የመጀመሪያውና በታሪክ የመጀመሪያ የሚታወቀው በኒቅያ ጉባኤ እንደ አውሮፓውያን አቆጣጠር 325 ላይ የተደረገው 318 ጠቢባን አባቶች በጋራ ሆኖ ተሰብስበው በጌታችን አምላካችን ኢየሱስ ክርስቶስን አሪዮስ ፍጡር ነው ብሎ የተናገረው በስም አጠራሩ ምስጋና ይግባው እና ይሄ እንደዚያ ብሎ የተናገረውን ይሄን መንፈሱ ያወገዙበት የመጀመሪያ ጉባኤ ነው። ከዚህኛው ጉባኤ ጀምሮ በመቀጠልም እንደዚሁ የተሰሩ ጉባኤዎች አሉ። ሁለተኛ ጉባኤ፣ የሶስተኛ ጉባኤ በኤፌሶን
እነዚህ አይነት ጉባኤዎች በሙሉ ማለት ነው የተሰሩት እንደዚህ ያሉ የሚነሱ በድንግል ማርያም የእናትነት የጌታ እናትነት የተነሳ ንስጥቆስ የመንፈስ ቅዱስን አምላክነት የተቃወመ ቅዶኒዮስ እንደነዚህ ያሉ የተወገዙባቸው አንደኛ ሁለተኛ ሶስተኛ ጉባኤዎች አሉ። እነዚህ ጉባኤዎች የተሰሩበት ምክንያት አፈንጋጮችን መስመር ለማስያዝ በጥበብ ከብክቦ ወደ ቦታቸው መመለስ ነው። ሁልጊዜም አባቶች እንዲህ ያሉ ጉባኤዎች በሚሰሩበት ጊዜ ተግሳስ የሚደርሳቸውን አባቶች ወይም ደግሞ ያፈነገጡትን ሲመልሱ ሁልጊዜም ቀናውን መንገድ ዘንባባውን ይዘው ነው የሚሄዱት። ይሄ መንፈስ የተጠናወታቸው ግን በሙሉ ስብዕናቸው ስለሚላበሳቸውና በውስጣቸው ገኖ ማንነታቸውን አጥፍቶ እሱ ስለሚሆን እምቢ ስለሚሉ መጨረሻ ላይ ይወገዛሉ። እንዲህ ያለው ውግዘት የደረሰባቸው ቅድም እንዳልኩት እንደ አሪዮስ፣ እንደ ንስጥሮስ፣ እንደ ነመቅዶኒዮስ ያሉ ሰው አካላት በዘመናት ተነስተዋል፣ ወድቀዋል። ውድቀታቸው ደግሞ እስከ መጨረሻው ድረስ ተንጠርጥረው ይዟቸው ሄዶ ናቸው። የስጋዊ የሆነው ነገር መንፈሳዊ ከሆነው አካር ጋር የሚቀዋወም ነው። ለማንበብ ለሚፈልጉ በገላትያን 5:20 ውስጥ እነዚህ ነገሮች ተገልጸው ይገኛሉ። ተቃዋሚዎችና ጨለማና ብርሃን ናቸው። ሚነግ አብሮ የሚሆን ነገር የላቸውም። ልቦናውን ላስማረከበት ነገር ነው አንድ ሰው የሚገዛው። ለማን ነው ይህ እነዚህ ሰዎች የሚገዙት ነው መጠይቁ። ሁላችንም በእምነት አካሄድ መጠየቅ ያለብን በልቤ ውስጥ ነግሶ የሚገዛኝ ማን ነው? ቤተክርስቲያን የሰራችውን ለ2000 ዓመታት አካሄድ ክደህ እኔ ሌላ አይነት እምነት ሰራለሁ ብለህ አባቶች የሰሩትን የዶክትሪናል ካኖኒካል ህግ ጥሰህ መሄድ ስትጀምር የምታመልከው ማን መሆኑንም መጠየቅ ያስፈልጋል። በነገራችን ላይ ኢየሱስ አምላካለሁ ብሎ መናገር ሁሉም ኢየሱስ አምላክ ነው ማለት አይደለም። የጌታችን አምላካችን ኢየሱስ ክርስቶስ እውነተኛው አምላክ አልፋና ኦሜጋ ከድንግል ማርያም የተወለደ በቅድመ ዓለም የነበረ በሪናብ ከአብ ከመንፈስ ቅዱስ የሚተካከለው ጌታችን አምላካችን ኢየሱስ ክርስቶስ የመኖሩን ያክል በሱ ስም የሚነግድ ሐሳዊ መሲህ የሥጋ መንፈስን የሚያራባ በሥጋ መንፈስ ወደ እሱ ስቦ የሚገዛቸው ተከታዮች ያሉት ከፍተኛ የሆነ ምድራዊ ኃይል ደግሞ መርሳት የለብንም። በእርግጥም በዋናው አምላካችን በጌታችን በአምላካችን በኢየሱስ ክርስቶስና በዚህ በሐሳዊ መሲህ እንዳከነ ተከታዮች መካከል ያለው ጦርነት ነው ቤተክርስቲያን የሚያምሳት። ይሄ ገሃነም ደጆች ምንላቸውንም ደግሞ የሚመራቸው የገሃነም ደጅ ባለቤት የሆነው ራሱ ዲያብሎስ ነው። ስለዚህ መጨረሻ ላይ ግን ቤተክርስቲያንን የገሃነም ደጅ ስለማያነዋውጣት በተለያየ መንገድ መጥተው ቅድም ተናግሬ ያለው ዛሬ ቤተክርስቲያን የሚያነዋውጣት መንፈስ የገሃነም ደጅ ስለማያነዋውጣት ግን እናሸንፋለን። ምናመልከውን እናውቃለን፣ በማን እንደምንመካ እናውቃለን። ይህንንም ጦርነት የምናሸንፈው እጃችን ላይ መሳሪያ ስለሌለ አይደለም። መሳሪያማ ያላቸው እየገደሉ እኮ ነው። መሳሪያማ ያላቸው በር እየሰበሩ እየገቡ እኮ ነው። መሳሪያማ ያላቸው ወጥተው እያንገራገሩ እኮ ነው። እኛ ላይ ይሄ የለም መሳሪያ። አባቶች እጃቸውን አንስተው መስቀል ነው እጃችን ላይ ያላሉ። እግዚኦታቸውን ግን ያሰሙት አምላክ አለ በዙፋኑ ማይተኛ ማለት ነው። እነዚህ የገሃነም ደጆችን ደግሞ ሰባብሮ የሚጥል ቤተክርስቲያንን የሚያጸና በከፍታዋ የሚገልጽ አምላክ ስላለ ይሄ ይሆናል እንጂ እነዚህ ኃይሎች የሚያመልኩት ያውቁታል የምድራዊ አካል የሆነ መቼም ግን አሸንፎ የማያውቅ ሁልጊዜም በውርደት የሚቀበር መንፈስ ነው በላያቸው ላይ የሚሰራው። ይህንንም ደግሞ በጊዜ ውስጥ የሚያወጥ ነው የሚሆነው። እነ መቅዶኒዮስ፣ እነ አሪዮስ፣ እነ ንስጥሮስ ያዩትን ከዘመናትም የተከተሉት ከሃዲዎች ሁሉ ይህንን አይነት እጣቸውን እየተላበሱ ነው የቀጠሉት። እንግዲህ የጥር 14ቱን ክስተት ካዳመጥን በኋላ ጥር 15 ቅዱስ ሲኖዶስ ቀጥተኛ መግለጫ፣ ቁርጥ ያለ መግለጫ አወጣ። ከዛም ደግሞ በዛኛው ወገን ያሉት ማዕረጋቸው ምናቸውም የተገፈፉ አካላት የራሳችን የሚሉትን ውሳኔ ወሰኑ። ከከተማ እስከ መውጣት አይነት ውሳኔ ወሰኑ። እንደው የቅዱስ ሲኖዶስ ውሳኔ ላይ ትንሽ ብናወራ ደስ ይለኛል። እንደ እርሶ ምልከታ የጥር 15ቱ የቅዱስ ሲኖዶስ ሙሉ ማዕረግን ከማንሳት ጀምሮ የነበረው ውሳኔ እንዴት ተመለከቱት? ቅድም እንዳልኩት ቤተክርስቲያን ስርዓቷን አሰናስላ ከመጀመሪያው ጀምሮ እየተቀበለች ጌታችን አምላካችን ኢየሱስ ክርስቶስ ሕግን ከሰራበት ጀምሮ አፖስቶሊክ ሴክሴሽን ባላል መንበር ተሰርቶ በመናብር በኩል በሐዋርያት ለልጆቻቸው ልጆቻቸው ለልጆቻቸው እያሉ እስከዛሬ ድረስ የሄደበት ስርዓት አላት። ይሄ ስርዓት መጠበቅ ያለበት በሲኖዶስ ነው።
ሲኖዶሱ ደግሞ የሚመራው በሰውም አይደለም እንደ እምነታችንና እንደ ግንዛችን በመንፈስ ቅዱስ መሪነት የሚካሄድ ጉባኤ ነው። እግዚአብሔር ነው የሚመራው። መጽሐፍም ውስጥ እኛና መንፈስ ቅዱስ ይወሰን ይብሎም ሐዋርያት የተናገሩባቸው ቦታዎች አሉ። በቀናው በተቀመጠ ቦታ እግዚአብሔርን አስቦ ተቀመጠ፣ በእግዚአብሔር ስም በከበረ ቦታ መንፈስ ቅዱስ መሪ ነው። ይሄንን አማክለው እግዚአብሔርን አማክለው የሚመሩ አባቶች የሚሰበሰቡ በስብስብ ነው ሲኖዶስ። ይሄንን ስርዓትን እየሰሩና እያስተማሩ የህግን በቤተክርስቲያን በህግ እየመሩ ሲቀጥሉ ይሄንን ህግ ማለት ነው በጠቅላላው መጠየቅ ያለብን ዛሬ ኢትዮጵያ ተወሰደ ቤተክርስቲያን ውስጥ የተደረገው ውሳኔ አሁን ወንድም ያንታ ያልፋል ያነሳው በእውነትም ህግን የተበቀና የሲኖዶስ አስተራሮ ነው የሚለውን ነው እንዳልኩት። ክህነት የሚሸጥባቸው ማዕረጎች በቤተክርስቲያን ሶስት ናቸው፤ ዲያቆን፣ ካህን፣ ጳጳስ በዚህ ደረጃ ይሰጣሉ። እነዚህ ማዕረጎች ሲሰጡ ለሙያው ብቃት እንዲኖራቸው የሚገባቸው መርጠው አባቶች በተሰራው ስርዓት ይህንን እያደረጉ ነው የመጡት። ቤተክርስቲያናችን በጣም ይህን ስራ ስለምትከተል በራሷ ተነስታ ኢትዮጵያ ውስጥ በኢትዮጵያ ምድር አክሱም ነይ ብላ ሁልጊዜ እየሾመች የኖረች አለም ስርዓትን ጠብቃ ለዘመናት ከተሰሩት አራት መንበሮች የመጀመሪያዎች ማለት ነው የማርቆስ መንበር ስር ሁናም የኖረች ቤተክርስቲያን ጳጳሳት ከግብጽ እየተሾሙ ለዘመናት መጥተው ቤተክርስቲያን ይህን እንደ ስርዓት ተቀብላ ከማርቆስ መንበር የተሾሙ ጳጳሳት እያስተዳደሩ ቤተክርስቲያኗ ለረጅም ጊዜ ኖራለች። ይሄ ተቀየረው በ1959 ዓ ም የመጀመሪያው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጳጳስ በሀገር ውስጥ ነው እንዲያደርግ ሲደረግ ማለት ነው። ይሄም ብፁዕ አቡነ ባስልዮስ ሲጀምሩት ነው። ቀጥል በመቀጠል አቡነ ቴዎፍሎስ፣ አቡነ ተክለ ሃይማኖት፣ ብፁዕ አቡነ ተክለ ሃይማኖት፣ ከዚያም ደግሞ ብፁዕ አቡነ መርቆሪዎስ፣ ብፁዕ አቡነ ጳውሎስ፣ ከዚያም ደግሞ አሁን በስልጣን ላይ ያሉት ብፁዕ አቡነ ማትያስ አሉ። ይሄ ስርዓቷ ቤተክርስቲያን ነው የምታውቀው ነው። የሚሰየም ሲኖዶስ አለ፣ ስርዓት ይሰራል። ቃላዲውን አጽድቆ ለስርዓት የሰጠ እሱ ነው። የቤተክርስቲያኗን ዶክትሪናልና ካኖኒካሉ ነገሮች የሚያስዶግማን ቀኖናዋን የሚያስጠብቅ ይህ አካል ነው። ይሄ ነው የሚታወቀው፣ ተከብሮ የኖረ ነው፣ ዓለም አቀፋዊ ይዘት ያለው ነው። ይሄ ሲኖዶስ በአሁኑ ሰዓት መጥቶ ይሄ ፈተና ሲደርሰው ጠቅላላ ያደረገው ሁሌም እንደሚያደርገው አባታችን ብፁዕ አቡነ ማትያስ በሁሉም ዓለም ያሉትን አባቶች ወደ እንዲመጡ ልጆች ፈተና ላይ ነን ነው ይሄ ሲኖዶስ መሰየሙ ስራ መስራት አለበት ነው። ቅዱስ ሲኖዶስ እንዲሰየም ጠሩ፣ ተሰየመ። በዚህም ደግሞ ሁላችንም እንደሰማነው በደረሰው ችግር የደረሰባቸው ሁኔታ አስረድተው ስብሰባውን ተቀምጠው የሚያሳልፉትን ውሳኔ ያሳለፉ የምናውቀው ነው። ቤተክርስቲያኗ ሹማ ቀብታ በስልጣን ያወጣቻቸው ያመነቻቸው አካላት ተነስተው በቤተክርስቲያኗ ላይ የሰሩትን ደባ የሰሩትን ሸንጎ የፈጠሩትን የገሃነም ደጅነት መገለጫ ባህሪያቸውን የማትቀበለው መሆኑን አሳይተው ገልጸው በትክክል ምዕራፍ በምዕራፍ ገልጸው ፍትሐዊ ፍትሐዊ የሆኑ የመንፈሳዊ ስርዓቶችንም በህጎቻቸው ላይ የተጠቀሱትን ከመጀመሪያዎቹ የቤተክርስቲያን ስርዓት ጀምረው አጥንተው በጽሁፍ አስፍረው የሰጡትን ማዕረግ ሲኖዶስ የሰጠው ግለሰቦች አለም የሰጡት ቅዱስ ሲኖዶስ የሰጣቸውን ማዕረጎች የማንሳት መብትና ስልጣን ስላለው ቅዱስ ሲኖዶስ ይህን አድርጓል። በዚህ ውስጥ የተሳተፉ ገሃነማዊ ደጅነትን የመረጡ በቤተክርስቲያኗን ለማፍረስ የተነሱ ዛሬ ጥላቻን በምድር የሚዘሩና የስጋዊ መንፈሳቸውን ሆኖ የማያውቀውም በብሔር ብሔረሰብ ብሔር ሲጀመር ብሔር ብሔረሰብ የሚል ነገር ቤተክርስቲያን ውስጥም የለም። ይሄንን አይነት ስጋዊ መንፈሳቸውን ነው እንደ በርበሬ ቤተክርስቲያኗ ላይ የበተኑት። ይሄ አካሄድ ግን ትክክል ሳይሆን እግዚአብሔር የሚጠብቃት ቤተክርስቲያን ስለሆነች ስጋዊ መንፈሳቸውን ቢበትኑ ግን የማይደርሱባት ስለሆነ እችን ንጽሕት ቤተክርስቲያን ሊያቆሽሹ በተነሱበት መንፈስ በትክክልም የሚገባቸው ከስልጣን መወገድ ነው ብላ ስላሰበች ይህ አሁን ምንም አይነት ከፖለቲካ ከዘር በሚያገናኙ አለም ሁሌም በሰራችበት በምትሰራበት መንገድ ሰርታ የሰጣቸው የድቁናም ይሁን የክህነትም ይሁን የኤጲስቆጶስ ወይም የጵጵስና ስልጣናትን በሙሉ እነዚህ ስልጣን ማዕረጎችን አነሳች። ይህን ያደረገችው ይሄንን የሰጠችውን ስልጣን ሌላ አካል መጥቶ ሊገሰው ሊለውጠው ሊያሸሽለው አይችልም። አንዱ በዚህ ሂደት ውስጥ ያየ ነው አካሄድ ዓለማዊ የሆነ መንፈስ ያላቸው አካላት ተነስተው አግባብ አይደለም፣ ይሄ ትክክል አይደለም፣ ይሄ እንደዚህ ነው መሆን ያለበት፣
በስነናቸው አይነካም የሚሉ አካላት ሲሰሙ የምናዝነው ኢግኖራንስ ኢዝ ብሊስ የሚል ቋንቋል። አለማወቅ አንዳንዴ እንደ ልብ ያናግርሃል፣ አታውቀውማ። እና ጥበብ ካለመኖር የሚነገሩ ንግግሮችን ይሰማለን። ሲኖዶስ የጻፈው ፍጹም ነው። ቅዱስ ሲኖዶስ ሲጽፍ መንፈስ ቅዱስ ተናግሯል ነው የምናምነው። እንደ እምነታችን ይህንን ቋንቋ ሰምተናል። ለዚያም ነው ቤተክርስቲያን ክርስትና ስታነሳ ስም ትሰጣለች፣ ከዓለም ለይታ መንፈሳዊ የሆነ ሰማያዊ ስም ትሰጣለች። በጵጵስና ማዕረግ እንደዚህ አይነት ሲደርስ ደግሞ የሚሰጡ ማዕረጎች ስሞች አሉ። እነዚያን መንፈሳዊ ቅባቶች፣ እነዚያን የተሰጡትን ክብሮች በሙሉ መግፈፍ መብቷ ያንን ያደረገችው እና ይሄ በመደረጉ ደግሞ ቅዱስ ሲኖዶስ በእውነትም ኖሮ በእውነትም በዓለማዊ መንፈስ ሳይፈራ የዚያ ውስጥ ያሉት አባቶች ማለት ነው ሳይፈሩ በትክክል ሊገባ የሚደረግ የሚገባው ነው። በታሪክ አጋጣሚ በዚህ ሰዓት በመገኘታቸው የተሰጣቸውን ኃላፊነት አንገታቸውን ሰጥተው ለማበተባቸው ቆመው መስቀላቸውን ይዘው ለጌታቸው ለአምላካቸው ለኢየሱስ ክርስቶስ ተገዝተዋል። ለምድራዊ ኃይል አንገዛም ብለዋል። ትክክል ናቸው። ስለዚህ ፍጹም የሆነ ቅዱስ ሲኖዶስ በሚገባው በክብሩ የተገለጠበት ጉባኤ ነበረ። ሁላችንም ምዕመናን በዚህ ደረጃ የተወጋ ነውን ያክል የተመታ ነውን ያክል ያለቀስ ነውን ያክል አባቶች ግን በወሰዱት ከአባትነት የሚጠበቅ እሰይ እንኳንም አባቶቻችን ናቸው እንድንላቸው የሚያደርግ እርምጃ ነው የወሰዱት። ይሄ ደግሞ ማንም ከቀኝ ማንም ከግራ መጥቶ ሊሽረው የሚችል አይደለም። ምድራዊ ኃይላት ሲወናጨፉ ሲይዝቱ እንሰማለን። ይሄ ግን የሚለውጠው ነገር አይኖርም። ይሄ ውሳኔ ፍጹም ነው፣ ሰማያዊ ነው፣ ንጽህት ነው። ምዕመኑም ደግሞ በሙሉ ልብ የሚቀበለው ነው። አሰራሩም ስርዓቱም መገዛታችን ለአምላካችን የምንገልጽበት ፍጹም የሆነ መገዛት ፍጹም የሆነ ተቀባይነት ባለው ሁኔታ ይህንን የምንቀበልበት መንፈስ ነውና እንደዚያ ነው የማይሆን። ይሄ ውሳኔ ከተወሰነ በኋላ ግን ተግባራዊነቱ ላይ አፈጻጸሙ ላይ ይሄ መሬት ለሚታየው ነገር ላይ ብዙዎች ቅር ብሎናል። የእምነቱ ተከታዮች እጅግ ቅር ብሎናል። ምክንያቱም ይሄ ውሳኔ ከተወሰነ በኋላ ውሳኔው እንዲተገበር የሚያደርግ ራሱን የቻለ አካል አለ። ያ አካል ይህንን የቅዱስ ሲኖዶስ ውሳኔ እንዲከበር አላደረገም። ይልቁንም እነዚህ ሰዎች በፈለጉበት ቦታ እንደፈለጉ ሄደው የቅድስት ቤተክርስቲያን ንብረት የሆነውን ንብረት ራሱ የመውረስ የመዝረፍ ሰብሮ የመግባት አይነት ድርጊትን ሲያደርጉ እንኳን አልተከላከለም የሚሉት ትክክል ነው የሆነው እሱ ነው። እንግዲህ ይሄንን ሁሉም ድርሻ አለው፣ የሥራን ድርሻና ኃላፊነት አለው። መንግስት ሰላምን የማስጠበቅ ዋናና ብቸኛ አንድ ዓላማው መንግስት ካለ ህግና ህግን አስከብሮ ሰላምን በማህበሩ መካከል አድርጎ መኖር ነው። ሌላ የሚሰራቸው ነገሮች ሁሉ ወዘተረፈ ናቸው። ህግንና ሰላምን ለማስከበር የሚወሰደው እርምጃ ለእያንዳንዱ ህጋዊ ዜጋ እንደ ሰው ባዮሎጂካል ለሆነው ሰው ለሆነው ነው። ብሎም ደግሞ ህጋዊ ሰውነት ለተሰጣቸው ኢንስቲትዩሽንስ ተቋማት ደግሞ ተገቢ የሆነውን እንክብካቤ ማድረግ ህግና ስርዓት እንዲጠበቅ ማድረግ የመንግስት ኃላፊነት ነው። ይቺ ቤተክርስቲያን ህጋዊነቷን የሚጠይቅ ካለ ቅዱስ ሲኖዶስ የሚመራት ቤተክርስቲያን ህጋዊነቷን የጠይቅ አካል ካለ ወይ ጠቅላላ ምድሪቱ ላይ ህግ የለም ብሎ የሚያስካሉ በስተቀር ከዚች ቤተክርስቲያን የበለጠ ህጋዊ ሰውነት ሊኖረው የሚችል አካል የለም። ስለዚህ የዚችን ቤተክርስቲያን ህጋዊ ሰውነት አክብሮ ህጋዊ መብቷን ማስጠበቅ የሚገባው አካል ትቶታል። ያንን ጥበቃውን አንስቷል። ዛሬ እንደምንሰማው ጠቅላላ ቤተክርስቲያኗ የነበራት ይዞታ በቀማኞች እየተወሰደና በጊዜው የኛ ነው በሚሉ አካላት እንደሚፈልጉ እያደረጉት ያለበት አካል ስለሆነ የቤተክርስቲያኗ ፈተናም ከየት እንደመጣ ለማንበብና ለማወቅም የቻልንበት ጊዜ ነው። በምን ደረጃ ብዙ እጆች እዚህ ውስጥ ገብተው የሚፈተፍቱ መሆኑን እናም ደግሞ ግለሰቦች ወይም ደግሞ እነዚህ ሶስቱ የተለይተው የሄዱት ጳጳሳት የነበሩት አካላት ያደረጉት ብቻ ሳይሆን ተቀናጅቶ የሚደረግ ረጅም ስትራቴጂ ተነድፎ የሚደረግ ስራ መሆኑን ያወቅንበት ቅድም እንዳልኩት በፊታውራሪ ሆኖ የመጣና ይህን ስራ በአስፈጻሚነት የጀመረው ዮናታን የሚባለው ሰው ነው። ዮናታን እኔ ቃሉን ዝም ብሎ ሁሉም እዚህ ክቡራን የሆኑ አስተማሪዎች እንደሚጠቅሙበት ፓስተር እያሉ መጠራት እንኳ ከሚከብድ ነው ይመስለኝ። ስለዚህ ይሄ ግለሰብ በዚህ ደረጃ ተነስቶ ይህንን ስራ ሲጀምር ያኔ ነው የመጀመሪያው ተኩስ፣ ልክ ጦርነት ሲከፈት የመጀመሪያ ተኩስ አስከፋች በራሪ እንደሚተኮስ ያስከፈተው እሱ ነው። ስለዚህ በሌላ እምነት ውስጥ ያሉ ሰዎች ተደራጅተው በዚህ ዙሪያ
ይጩፋ እና እሱ አይነት ሰዎች ተነስተው ይሄንን መልእክት መጀመሪያ ለህዝብ ያደረሱት እነሱ ናቸው። በሩ ተከፍቷል። ከዚህ በኋላ ምናከብረው ህግ የለንም የሚከበር ድንበር የለንም ይያለ ነው ነገር ነበር። ደሞ በቋንቋ አምሳቸዋለሁ ብሏል። ልክ እንደ ምራፍ ስራ እንትን በጀነስ በፍጥረት ታሪክ ውስጥ የባቢሎን ታሪክ አለ። በቋንቋና ምሳሌ ይሄን ነው ለቤተክርስቲያን ስም የሰጠው ዮናታን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ባቢሎን ነው የቆጠራት። በጣም የሚያስቀው ቀልድ ደግሞ እሱ ነው። ምክንያቱም ባቢሎንን ነው በቋንቋ እናምሳቸዋል የተባሉና እንደው እቺ ቤተክርስቲያን ሀገር ብለው ጠቅላይ ሚኒስትሩ የጠሯት ነው። እሳቸው መልካም ወጣት ያሉት ወጣት ተነስቶ ባቢሎን ናት እያለ እንደ ባቢሎን በቋንቋ እናምሳቸዋለን ብሏል ሲል ይሄንን እንኳን መስማት እና ሰምቶ ዝም ማለት በራሱ እንዴት የሚያሳዝን ነው። ብልግና ንግግር ካለ ለቃሉ አዝናለሁ። ከዚህ የበለጠ ብልግና ንግግር አይችልም። መጥፎ ቃል በዚህ ደረጃ ለዚህ ቤተክርስቲያን አይገባትም። የማይገባት ነገር ነው የተነገረባት እና እንደ ባቢሎን የሚያስቆጥር ባህል የላትም። ዛሬም አባቶች አንገድልም እንሞታለን እንጂ መስቀል ነው መሞት ግን ለቤተክርስቲያን የተጠራንበት ነው የሚሉት እነሱ። እንዲህ ያሉ ተናጋሪዎች በወረዱበት ወራዳነት የሚወርድ ማንም አይል የለም። እንደዚህ አድርገው ነው እችን ቤተክርስቲያን ላዋርዷት ይሄዱ። ከከበረች ናት እና ህግ አካላት ይሄን በማድረጋቸው አሁን ሆኖ የገባው በመንግስት ስፖንሰር የተደረጉ ፕሮግራሞች መኖራቸውም በህግ ጥበቃ እየተደረገላቸው ተሰራ ነው። ይሄንን ደግሞ የሚያደርጉት አካላት እዚያኛው ላይ የህግ ጥበቃ ሰጣቸው፣ እዚያኛው ላይ ሲኖዶስና ዙሪያው ላይ ደግሞ የህግ ጥበቃ ተነስቷል። ስለዚህ እቺ ቤተክርስቲያን እንደ ጠላት የተፈረጀችበት ሰዓት ነው። ሌላ መልክ ሊሰጠው አይችልም። ተሳታፊዎቹ እምነት በእምነት ስም የቆሙ ናቸው። ተሳታፊዎቹ መንግስት ኃይላት ውስጥ አሉ። ተሳታፊዎቹና ይሄን ደግሞ አላማ እንዲያቀሉ ደግሞ ራሷ ቤተክርስቲያኗ ሰርስረው ገብተው የቤተክርስቲያኗ ልጆች ሆነው የነበሩ ለክብር ሲጠሩ እንደ ኤሳው ምስርን መብላት የመረጡ ብዙዎች ናሉ። እነዚህ ተባብረው ነው ያሉ። በጣም ልባችን የቀሰፈው ግን ይሄ ሁሉ ከሆነ በኋላ ጠቅላይ ሚኒስትሩ ደግሞ እንደገና መጣው የህግ የመጨረሻ ምልክት የሚሆኑን የሰላም ምልክት የሚሆኑን አካል ነገሩን አቅለው እኔ ልረዳው አልችልም፣ በዚህ አይነት የመጣን ጥያቄ ነው ያለ የቋንቋ ጥያቄ ነው እንቢልል አልችልም የሚል በጣም የሚያሳዝን መልስ ነው የሰጡት። የፖለቲካ ጉዳይ አድርገውት ውጭ አሉ። የፖለቲካ ጉዳይ ከማድረግም ባሻገር የሲኖዶስ ቅዱስ ሲኖዶስ የሰጣቸውን የማይገሰሱና የራሱ ስልጣንና ህሉና ልዕልና ያላትን ቤተክርስቲያን ክብር በሚገባው ባለመያዛቸው ደግሞ የበለጠ ልብ የሚሰብር ሆነ። ኦርቶዶክስ ሀገር ናት ብለው ሲንዱ በልባችን ውስጥ ገብተው ያከበርናቸውን ያክል ይሄን ሲናገሩ ግን ማንነታቸው ማወቅ ነው የተቸገን። በዚህ ቤተክርስቲያን ዙሪያ በጣም ነው የፈተነን እና ዛሬ 50 ሚሊዮን የሚሆን ኦርቶዶክስ በዚህ ያለቅሳል። መንግስት አለኝ ቤተክርስቲያን ይጠብቃል። ቤተክርስቲያኗ መጠበቅ እኮ እያንዳንዱ ምዕመን መጠበቅ ነው። ዛሬ ወለጋ ምድር ላይ ቤተክርስቲያኗ ስትጣስ በዚያች እምነት ቤቶች የታቀፉና የእውነተኛዋን ሲኖዶስ የተቀበሉ ልጆች እየተወገሩ ነው ማለት ነው። ህግ ጥበቃ የለም ማለት ነው። እና ጠቅላላውን የድራማው ተሳታፊዎች የቲያትሩ አካላት በሃይማኖት ስም የቆሙ ቤተክርስቲያኗ ሊሆኑ የተነሱ አካላት በስም የምናውቃቸው የማናውቃቸው፣ አሁን ዛሬ ደግሞ እንደምናየው ደግሞ ገንዘብ እርዳታ የሚያደርጉት በሙሉ በዚህ ውስጥ የተሳተፉ የመንፈሳዊ በዚህ በሃይማኖት ስም የሚነግዱ የውጭ ኃይላት ምኖር ይችላሉ። ዛሬ የምናውቀው ፊት የቀረቡትን ነው። የመንግስት ኃይላት አሉ፣ የእምነት አካላት አሉ፣ ቤተክርስቲያኗም ውስጥ መንሸረሸሯት አሉ። ይሄ ሁሉ ስለሆነበት ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ የሚንከባከባት ኃይል የለም ማለት ነው። እየተወገረች ነው፣ እያለቀሱ ነው ምዕመናን፣ አባቶች እየተንገላቱ ነው። ይሄ ነው ገጽተዋ ቤተክርስቲያን እና የሚያሳዝነውና ትልቁ ነገር የተመካንበት መንግስት ይጠብቃል የምንለው በሚለው በምድራዊ ማለት ነው አለመኖሩን ደግሞ በግልጽ ያየንበት በሁሉም አቅጣጫ በሁሉም ደረጃ ማለት ነው። ክልል አካባቢ የነበረው አስተዳደር መፍረሱ በትክክል የሚታይ ነው፣ ግን ይሄንን ያስቆምልናል ብለን የምናስበው የፌዴራል አካል ግን ይህን ለማድረግ ባለመቆሙ ደግሞ የበለጠ ሀዘናችን የከፍ ያደርገዋል። እንግዲህ ወደ እናንተ ጋር እንምጣ፣ ወደ ዋሽንግተን እንምጣ። ልክ ይሄ ነገር ከተሰማ በኋላ ምእመኑ ስሜቱን በተለያየ መንገድ ሲገልጽ ነበረ፣ ተቃውሞውን በተለያየ መልኩ ሲገልጽ ነበረ። እናንተ ጋር ደግሞ ከረብ ዕለት በጣም ትልቅ የሚባል ሰልፍ አካሄዳችሁ ነበረ። ከዛም ለአምባሳደር ዶክተር ኢንጂነር ስለሺ በቀለም
ቀጥታ ለመንግስት የሚሰጥ ደብዳቤ መልእክት ብላችሁ እንደ ሰጣችሁ ሰምቻለሁኝና አጠቃላይ የረቡለቱን እንቅስቃሴ እናንሳ። ረቡለት የተደረገው እንግዲህ በዚህ ጉዳይ ኦፊሻሊ ወደ ውጭ ሊደረገው የታሰበው እንቅስቃሴ መጀመሪያ እንቅስቃሴ ነው። የሚመራው በሀገረ ስብከቱ ነው። የቤተክርስቲያን አባቶች በዚህ ጉዳይ መክረው ዘክረው የሲኖዶስ ቅዱስ ሲኖዶስን ውሳኔ ሙሉ ለሙሉ የተቀበለ መሆኑን ሀገረ ስብከቱን ብሎም ደግሞ ምዕመናን ተቀብለናል መሆኑን የሚያሳይ እንደ እውነትም በአንድ ላይ ምዕመናን ከአባቶች ጋር ቆመው የተገለጡበት የመጀመሪያው ትዕይንት ነው። ይሄ ትዕይንትም የሚያስፈልግና የመጀመሪያውን ያልኩት ከዚህ በኋላ የቤተክርስቲያን ክብርና ልዕልና እስኪጠበቅ ድረስ ይህንኑ ዘመቻ የክርስቲያናዊ ዘመቻ የሚቀጥል አካል ነው። ይሄም የሚያስፈልግበትና ምክንያትም ደግሞ ችግራችንን ተገቢው አካላት እንዲያውቁት ነው። የመጀመሪያውን ሰልፉ የተጀመረው በስቴት ዲፓርትመንት ነበር። እዚህ ጠቅላላውን እንግዲህ የዓለም በመንግስት ስትራክቸር ውስጥ ያው የፎሬን አፌርስን የሚከታተለው አካል ዓለም አቀፍ ይዘትን ስለሚኖረውና ከመንግስት ጋር ያለን ግንኙነት ስለሚያውቅ እዚያ ቦታ የሚደረጉ ሰልፎች ብዙዎቹ ጊዜ አንድም ለዚህ ለሀገር ላለው መንግስት ጉዳዩን ያሳውቃል፣ ሁለትም ደግሞ ዓለም አቀፋዊ መልክና ይዘት እንዲኖረው ውጭ ጉዳይ ስለሆነ ለዚህ ሀገርም ያ ጉዳይ ለዚህ እነዚህ ምክንያቶች ይደረጋል። ተወከለው አካል ደብዳቤዎችን ለተጻፉ ደብዳቤዎች ካሉ እዚያው ለስቴት ዲፓርትመንት ይሰጣሉ። በዚህ ስቴት ዲፓርትመንት ውስጥ የሚገኝ የሃይማኖት ነጻነት የሚከራከር ክፍል አለ። ለዚያ የሚደርሱ ደብዳቤዎች ተዘጋጅተው ስለነበር እነሱን ማድረስ ነው እዚያ ዋናው ዓላማ። በዚያ ግን ጠቅላላ የእንዲህ የዚህን እንቅስቃሴ መልእክቶች የያዙ ፖስተሮች የተጻፉባቸው መልእክቶች ተላልፈዋል። ጠቅላላውኑ የደረሰው ፈተና ይዘቱን የሚያሳይ በዚህ ውስጥ መንግስት የሚያደርገው ጫና እንዲነሳና አግባብነት ያለው መሆኑን የሚገልጹ አህቲ ቤተክርስቲያን የማትከፈል በአንድ ሲኖዶስ አንድ ፓትርያርክ አንድ መንበር በሚል ይህንን መልእክቶችን የሚያስተላልፍ ጥቅል ውስጥ ነው። ይህንን መልእክት በማስተላለፍ በኩል የተደረገ ነበር። ግልጽና ግልጽ የሆኑ በቤተክርስቲያን ላይ የተደረጉ ጥቃቶችን ዘርዝሮ እነዚህ ጥቃቶች አላስፈላጊነታቸውን አውግዞ በዚህ ውስጥ የተሳተፉ አካላት ደግሞ የቤተክርስቲያኗ ጠላት እንደሚሆኑ ተናግሮ ይህ ደግሞ አግባብነት የሌለው መሆኑን አስምሮ እንዲሁም ደግሞ የመንግስት አካላት በትክክል የተሰሩበትን ማለት መንግስት የሚባለው አካል ሰላም የሚያስጠብቅ ህግ የሚያስጠብቅ እንደሆነ በማሰብና በማመን መንግስት ይጠብቀናል ሲባል አለመጠበቁ ትክክል አለመሆኑንም ገልጾ ይሄ ግን መንግስት ወደ ቦታው እንዲመለስና አሁን የሚያደርግበት አካሄድ ጠቅላይ ሚኒስትሩ ጭምሮ በቦታቸው እንዲመለሱና እቺን ቤተክርስቲያን እንዳከበሩ እንዲያከብሯት የሚጠይቁ ጥያቄዎችን የጻፉ መልእክቶች የተነገሩ መልእክቶች በሁለቱም ቦታ ቀርቧል። እንግዲህ ወደ ኤምባሲም በተሄደበት ጊዜ የተወከሉ አባቶች ወደ 8 የሚሆኑ ሄደው ክቡር ዶክተር ስለሽ በቀለ አምባሳደር ስለሽ በቀለ ማናገር ችለዋል። ለኒህ የተከበሩ ትልቅ ኢትዮጵያዊ ይሄን መልእክት ማድረስ ተችሏል። እሳቸውም በአክብረው ተቀብለው ስለ ሁኔታው የተሰማቸውን ገልጸው ለጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈውን ደብዳቤም ለእሳቸው ሰጥተው ለክቡር ጠቅላይ ሚኒስትሩም ደግሞ በዚህ ጉዳይ እንደ ሀገር መሪ እንዲያወት የሚያደርገውን ነገር አባቶች አሳስበዋልና ያንን መልእክት እንደሚያደርሱ ቃል ገብተው በዚህ አይነት በሰላም በውጥ የተጠናቀቀው የቤተክርስቲያን ስርዓቷ ሰላም ነው። ብትወጋም ሰላም ነው የምትይዘው። በዚህ ቦታ በሰላማዊ መንገድ ሰላማዊ የሆኑ መልእክቶችን በማስተላለፍ ቤተክርስቲያን መዝሙሯን እየዘመረች አሁንም አትንኳት ክብሯ አይጠበቅላት የሚለውን ጥያቄ ያቀረበ ሰልፍ ነበር። የመጀመሪያውና ቀስቃሽ ሰልፍ ነው እንጂ በመጪው እሁድም እንዲሁ የሚደረግ ተመሳሳይ በተለያዩ የዓለም ክፍሎች ዛሬም የሚደረጉ ሰልፎች አሉ፣ ቅዳሜ የሚደረጉ ሰልፎች አሉ፣ እሁድም ቢያንስ ከ10 ከተማዎች በላይ የታቀዱ ሰልፎች አሉ። ይሄ የሚቀጥል የትግሉ አካል ነው የሚሆነው። እቺ ቤተክርስቲያን ተደፍራለች፣ እቺ ቤተክርስቲያን ተነክታለች፣ መንግስት ደፍሯታል፣ አብሮ ከገሃነም ሳት ከሚለቁባት አካላት ወይ ገሃነም ደጆች ከሆኑ አካላት ጋር ተባብሮ መንግስትም ይሄንን ጥቃት እያደረሰባት ነው። በመሳሪያ በታገዙ ህገወጥ በሆኑ አካላት የሚደረገው ፍጹም ለታሪክ የሚያስወቅስ ጥቁር ነጥብ የሚያስይዝ ነገር እየሆነ ነው። ይሄን እንዲያስቆምልን መንግስት የመጠየቅ ስርዓት ነው። ቅዱስ ሲኖዶሱ ጎን ቆሞ ከመሄድ አንጻር በተለይም ከረቡ ሰልፍ ለጀምሮና ከዛም ቀደም ከነበሩት ጊዜያት ጀምሮ ዲያስፖራው ልቡ ምን እያለ ነው? የቅዱስ ሲኖዶሱን በምን መልኩ የመደገፍ ሐሳብ ነው ይዞ እየተንቀሳቀሰ ያለው? ምዕመኑ ፍጹም ታዛዥ ነው ለቅዱስ ሲኖዶስ። ስለዚህ ሲኖዶሱን ሙሉ በሙሉ በ100% ደግፎ የተነሳ አካል ነው። ዲያስፖራ የሚባለው አካል በውጭ ያሉ ኢትዮጵያውያን በሙሉ
ልባቸው አገራቸው ነው ያለው በተለያየ ምክንያት ወደዚህ ምድር ወደ ተለያየ ምድር የተበተነው ኢትዮጵያዊ በጠዋትም በማታም ህቅታው ትንፋሹ ሀገሩን አለ እምነቱ ነው ለኢትዮጵያው ተሰዋሮ ቤተክርስቲያን ደግሞ ቤተክርስቲያናቸውን ይዘው በልባቸው ሃይማኖታቸው እምነታቸውን ይዘው የሚዞሩ በመሆናቸው በኔ በመኖርበት በዚህ በዋሽንግተን ዲሲ አካባቢ ወደ 40 አብያተ ክርስቲያናት ሁለት ገዳማትና ወደ 38 ቤተክርስቲያናት አሉ ወደዚህ ማለትና አብያተ ክርስቲያናት እነዚህ በሙሉ በአንድ መንፈስ የተነሱ ናቸው በሀገረ ስብከት ነው የሚተዳደሩ አቋማቸው ግልጽና ግልጽ ነው በቤተክርስቲያናችን ላይ የተደረገው ጥቃት ተገቢነት የሌለው ክብሯን የደፈረ በጣም የሚያሳዝንና በፍጹም በዚህ ቤተክርስቲያን ታሪክ ውስጥ ከተሰራው ሁሉ ጎልቶ የሚታይ ትልቅ ወንጀል መሆኑን ተናግሮ በዚህ አዝኖ በዚህ ደግሞ ይሄ ችግር ሲፈታ የሚከፈለውን ዋጋ ሁሉ ሊከፍል የተዘጋጀ ምእመን ነው ያለው። ይሄ ውጪ ያለው ኢትዮጵያዊ ቅድም እንዳልኩት ልቡ ሀገሩ ስለሆነ ባለፈው 2 ዓመት የኢትዮጵያን ህልውና የሚገዳደሩ አካላት ሲነሱ በጠቅላላውን በተለያየ እንቅስቃሴ መንግስት የሚያደርገውን የህግ ጥበቃ ስለተባለ ህግ ጥበቃ በዚያን ጊዜ ይህንን በሙሉ ተቀብሎ ለኢትዮጵያ ብሎ አልተሰሳተም። ይህንን ሲያደርግ ለኢትዮጵያ ብሎ ለኢትዮጵያ የሚገባውን አድርጓል። በዚያም እንቅስቃሴ ውስጥ ዋና ተካፋይ ሆኜ ሰርቻለሁ። መኮራበት ነው። ለምንድን ነው መኮራው? ለኢትዮጵያ እና ለኢትዮጵያ ህዝብ የተደረገ ነው። ኢትዮጵያ ህልውናዋ ይቀጥላል ስለሚባል ያንን ስለምናምንበት ያለ እሷ ህይወት አለን ብለን ስለማናስብ የኢትዮጵያ ህዝብ ህቅታችን ስለሆነ የዚህ ህዝብ አካል ስለሆነ በኢትዮጵያ ህዝብ ላይ የሚመጣ ነገር በእኛ ላይ የሚመጣ ነገር እና በዚህ ምክንያት ያታየውን ተሳትፎ ኖሞር በሚል እንቅስቃሴ 31 ከተማ ቢያንስ በአንድ ቀን ኦርጋናይዝ አድርገን በዓለም ላይ ኢትዮጵያውያን መልካቸው ምን እንደሚመስል በሀገራቸው የማይደራደሩ በህልውናቸው የማይደራደሩ ምንም ነገር ቢሆን በኢትዮጵያ ላይ የሚመጣን ነገር የማይቀበሉ መሆኑን ያሳዩበት ውጤትም ያስመዘገቡበት አካሄድ ነበር። ይሄ መንፈስ ዛሬም ጠንክሮ በበለጠ በርትቶ የሚመጣ ነው። በዚች ቤተክርስቲያን ላይ መጣው አሁን የመጣው ፈተና መንፈሳዊ ይዘቱ ደግሞ የጠነከረ ስለሆነ የበለጠ የነደደ መንፈስ ያለው ምእመን ነው ያለው። ምንም ወደኋላ ሊያቆም ችለው ነገር የለም። ይሄንን መታመኑን ላገሩ ለእምነቱም ያለውን መታመን በበለጠ አጠንክሮ የሚመጣ መን ነው ያለው። ይሄንንም አበርትተን የምንሰራበት ምንታገለ በሀገራችን ለኢትዮጵያ ለእምነታችን ለኦርቶዶክስ የማንከፍለው ዋጋ ስለሌለ ምእመናን ይህን የሚያደርጉበት ነው። በእሁድም የምናየው ትዕይንት ይኖራል። ይሄ ይቀጥላል። በተለያዩ ከተማዎች የታሰበው ፕሮግራም አላማው በዚህ ፕሮግራም ላይ ያለውን የፒአር እና የሚዲያ ፕሮግራም አቀናጃለሁ አብሬ ያውቀዋለሁ። አላማችን አንድና አንድ ነው። ቤተክርስቲያናችን ትከበር። ህጋዊ ሰውነት አላት። ህጋዊ ሰውነት አይፈቅድላትን የህግ ጥበቃ ሊደረግላት ያስፈልጋል። መንግስት እጁ ማንሳት አለበት። ከዚች ቤተክርስቲያን ገብቶ ለዘመናት የሚደረጉ ነገሮች አሉ። ስልጣን ስላላቸው ጠበንጃ ስላላቸው ቤተክርስቲያኗን ገብቶ እኛንን ማን አለብን ብለው ሲገዳደሩባት ነው። ፓትርያርኳን ገለዋል። ንብረቷን ወርሰዋል። ገፍተዋታል። ወደ ቀኝ ወደ ግራ የገፏት ሁሉ ግን የት ናቸው? ቅዱስ ስላሴ ቤተክርስቲያን የተኙ አሉ። የደረሱበት ማይታወቃል። ይበተናል። የምንታመነው የማንቀላፋውን ጠባቂያችን ነው እንጂ ጠበንጃ በያዙት ኃይል የምንፈራ አይሆንም። እንደ ኢትዮጵያ ኦርቶዶክስ ያለች በቃ ይሄ ግንዛቤ ነው ሊኖር የሚገባው። እና እኔ የመንግስት አካላት ነው ይሄን ለሚያደርጉት ደግሞ ጨው ለራስ ልትልጣፍ ነው። ምክንያቱም እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ላይ እንደ ህዋት የተገዳደረ መንፈስ የለም። በቅዱስ ዝታችን ኦርቶዶክስን አከርካሪዋን ሰብር ያለው ብለው አቦይ ስብሐት ሲናገሩ በጊዜው ለሳቸው የሞቀ ንግግር ነበር። አከርካሪው ግን ማን እንደተሰበረ በካቴና ገብቶ የተገያዘ ግን ማን እንደሆነ እናቃለን። እና እንደዚህ ያለው በእግዚአብሔር መንግስት ላይ የመነሳሳት መንፈስ ለጊዜው ስለሚመስል ሞቀ ያለ ንግግር ለማድረግ ስለሚመስል ሆነ በስተቀር የእግዚአብሔርን ኃይል ማንም አይችልም። ቅድም እንዳልኩት መታመናችን በእግዚአብሔር ምንታመነው ኃያል በሆነ በቅዱስ ስሙ ሁሉም ቦታ ሆኖ ጠላቶቻችን የሚያሳፍር እንደሆነ ደግሞ ስለምናምን ዛሬም ቢሆን የሚነሱባት አካላት ነገ የሚሆነውን በእነሱ አይምሮ ስለማያውቁት ነው እንጂ እግዚአብሔር በሚያውቀው ቤተክርስቲያንን ነክቶ ማንም ቢሆን ቆሞ ወደ የሚያውቅ የለም። እና ቤተክርስቲያን ያሸነፈ ኃይል የለም ይላል በምድር ላይ ይህን ቅዱስ ዮሐንስ አፈወርቅ የሚለው
ቤተክርስቲያንን ሊያሸንፍ የሚችል ምድራዊ ኃይል የለም በቃ። ምክንያቱም ይህችን ምድር እንዲህ በእጁ የሰራትን ፈጣሪ ነው የምንታመነው ለኃይላችን። እንደ ብዙዎች እኮ ተነስተዋል። የዛሬ 300-400 ዓመት በፊት ሱሰኒዮስ ንጉስ ሱሰኒዮስ የሚባል አካል ንጉስ በኢትዮጵያ ላይ ነበረ ማለት ነው። የእምነቷን ጫፍ ነክቶ ከስልጣን ወርዷል። ወደ ካቶሊክ እምነት ትቀየራለች ብሎ ስላሰበ ነው። ዛሬ እምነቷን ወደ ሌላ የመቀየር መንፈስ ሲናፈስ እናያለን። በነገራችን ላይ የመክፈል ብቻም ሳይሆን በሀገሪቱ ላይ ያለውን የእምነት ስትራክቸር በሙሉ በሌላ የተሻለ እምነት የመቀየር ቴንደንስ መኖሩንም ይህንንም የሚደረግ ፊልሞንም እናነባለን። እንዲህ ገልጾ እስኪመጣ እስክናየው ነው እንጂ በጠቅላላ የኦርቶዶክስ እምነትን ኋላ ቀር ለኢትዮጵያ እድገት የማጠቅማት ብሎ የፕሮስፐሪቲ ጎስፔል አስተሳሰብን ምድሪቱ ላይ ለመበተን የሚደረገው ደግሞ መገጋጥ ደግሞ እያየ ነው ነው። ግን የኢትዮጵያ ታሪኳን ለሚያውቅ ሰው የኢትዮጵያ እሴቶቿ ፍጹም ምድራዊም አይደሉ። መንፈሳዊ እሴቶች ይዟት የቆመች ሀገር ናት። የሶስቱ አብርሃማዊ እምነቶች መከተሪያ ሀገር ናት። በዚህ በኩል የምናውቀው እነዚህን ሶስት እምነቶች አብርሃማዊ እምነቶች በመሪነት የመሩት ሰዎች ከኢትዮጵያ ጋር በአንድም በሌላም ይገናኛሉ። በዘሁልቆ ምዕራፍ 12 የአይሁድ እምነትን በመሪነት ይዞ ከግብፅ የገባው ወደ ቀና የተጓዘው ሙሴ ያገባት ሴት ኢትዮጵያዊ መሆኗን ብሂል ሚስጥሩንና ባህሉን ማሰብ ያስቃል። ጆሴፈስ የተባለ የአይሁድ ፈላስፋ የእምነት ፈላስፋ ያችን ሴት ከሙሴ ጋር ያጋባበት ሚስጥር እግዚአብሔር አህዛብን ከተመረጠው ወገን ጋር በጋራ የማቀናጀትና ለመንፈሳዊ ስራ ለሰማያዊ ስራ የመረጠበት ነው ብሎ ይህንን ሲያስረዳ እናገኛለን። መጽሐፍ የያዘው ነው፣ እኔ ስላልኩት አይደለም። ከዚያም በኋላ ደግሞ የክርስትና እምነት ሲነሳና ጌታችን አምላካችን ኢየሱስ ክርስቶስ በምድር ላይ በአካል ተገልጦ ሲጓዝ ይህም እምነት ካስተማረ በኋላ እምነቱ ገና በሚያቆጠቁጥበት ሰዓት በመጀመሪያዎቹ ዓመታት በዚያም ጊዜ ደግሞ ከተመረጡት አንዱ የሆነው ከሰባቱ ዲያቆናት አንዱ የሆነው ፊልጶስ በጋዛ መንገድ ሂዶ እንዲያጠምቀው ሲታዘዝ ኢትዮጵያ እምነቷን የተቀበለችበትን መንገድ የጃንደረባ ታሪክ የምናገኘው እዚያ ላይ ነው። ከክርስትና ጋር ያላት ቀጥታ ከእምነቱ ሲመሰረት ጀምሮ የጠጣች ሀገር ነው። የእስልምና እምነትን የመሩት አባት ታላቁ ነቢዩ መሐመድ እምነታቸውን በተቀበሉበት ሰዓት ይህንን እምነት ለመጠበቅ ለማስፋፋት ሲሞክር ከፍተኛ ፈተና የገጠማቸው ከዚያው ከራሳቸው ዙሪያ ከነበረው ነው። ከዙሪያቸው ፈተና ገጥማቸው ሲሳደዱ ከሜካ ወደ መዲናም ተሰደው ከዚያም በኋላ መሳደድ ጥጣቸው በሆነበት ጊዜ ይህን እምነት የተቀበልኩት እንዳይጠፋም ብለው አንድ ሀገር አለች ቅኖች የሚኖርባት ቅን ንጉስ ያለባት ወደዚያ ሂዱ ብለው ከሰላሳ በላይ የሚሆን የራሳቸውን ልጅ ያገባውን ሰው ጨምሮ ከነ ልጃቸው ወደ ኢትዮጵያ ለመጀመሪያ ጊዜ ፈርስት ሂጅራ ብለን የምንጠራው የላኩት ነቢዩ መሐመድ ናቸው። በዚህ አይነት ሶስቱን እምነቶች የተሳሰሩባት አገር ናት ኢትዮጵያ። በተለያየ መልኩ ተቀናጅተው እስከዛሬ ድረስ በደረሰ መንገድ አብረው ኖረዋል። እስልምና፣ ክርስትና፣ አይሁድ እምነትም ኢትዮጵያ ላይ አሻራ አላቸው። ይችን በዚህ ውስጥ የሄደችን ይሄን በዚህ ውስጥ ከሚመጣው ነገር አንዱ ኢትዮጵያን ለዘመናት በዚህ አይነት ትልቅ ኤምፓየርስ እኮ ፈርሰዋል። በእኛ እንኳ ዘመን ሶቪየት ራሽያ 15 የተለያዩ እንትኖች ሲፈርስ አይተናል። ሳትፈርስ የቀጠለችበት ሚስጥር መንፈሳዊ እሴቶቿ ነው እንጂ ጠበንጃ ታንክ ስለሰራችም አይደለም። ይህን መንፈሳዊ እሴቶቿን የማያውቁ አካላት ናቸው ዛሬ የኢትዮጵያን ገጽታ ሀገር በቀል የሆነውን እምነት ነቅለው ኦርቶዶክስን አጥፍተው በምድሪቱ ላይ ከአውሮፓ የተገዛ እምነት አምጥተው ሊተክሉብን የሚጥሩ አካላት በሙሉ የኢትዮጵያን መንፈሳዊ እሴቶችና ትክክለኛ ምድራዊ ገጽታዋን የሚያውቁ ናቸው። ኢትዮጵያ እጆቹን ወደ እግዚአብሔር የምትዘረጋው የሚያመልክ ሕዝብ በየቀኑ የእግዚአብሔርን ስም የሚጠራ ሕዝብ የሚኖርባት ምድር ስለሆነች ነው። እና ይቺም እምነት ደግሞ አገር በቀልም ሆና ማለት ነው ማለት ላለፉት 2000 ዓመታት ትኖር ሌሎች እምነቶች ሲመጡ ከእስልምና ጀምሮ ሲመጣ የተቀበለችና ያስተናገደች እምነት ናት። አልተጋፋች ሰላም ነው አላማዋ። ይችን ቤተክርስቲያን ነው እየተገፋች ያለችው ምድር ላይ እዚያው ባለቤት የሆነችውን ነቅሎ ከአውሮፓውያን ያመጡትን እምነት ለመትከል የሚደረግ ጥረት ነው ያለው። ለዚያ ነው እኔ ብዙ ጊዜ ያሬድ የሚሳደድባት ምድር፣ ሉተር የሚደንስባት ምድር ናት ኢትዮጵያ። እንግዲህ ዛሬ አርብ ጥር 26
ሌላኛው ውሳኔ ተሰምቷል ከቅዱስ ሲኖዶስ ከጥር 29 እስከ የካቲት 1 ድረስ ህዝበ ክርስቲያኑ ጸሎተ ምህላ እንዲያደርግ ተወስኗል። አቶ አቤል ይሄኛው በቤተ ክርስቲያን እንግዲህ እንደምናቀው ትልቅ አይነት ፈተና እንደ አይነት ችግር ሲገጥም ምእመኑ እንዲያደርግ ከሚመከራቸው ነገሮች መካከል ትልቁ ነው ጸሎተ ምህላ ማድረግ አንደኛው ውሳኔ ተወስኗል። ይሄን ውሳኔ እንዳለ እንይዘውና ሌሎችስ ምን መደረግ አለባቸው ከዚህ በኋላ ምእመኑም ሊሆን ይችላል ከቅዱስ ሲኖዶስም አካባቢ ሊሆን ይችላል ማን ምን ያድርግ የሚለውን የመጨረሻ ሐሳብ እናንሳ። ለከናው እንግዲህ ቤተክርስቲያን ያላት ኃይል መስቀል ነው። ስለዚህ የታዘዘው አልቲሜት ትልቁ ስልጣን ኃይል ያ ስለሆነ መጨረሻም ደግሞ ይሄን እንደ ጨለማ ገግሮ የቆመውን ኃይል አጽራራ ቤተክርስቲያን የሆነው መንፈስ ይሄንን የገሃነም ደጆች መገለጫ የሆነውን ኃይል ሊኩዴት የሚያደርገው የጸሎት ነው የጸሎትና የጾም ኃይል ነው። በዚያ ውስጥ የሚመጣው መንፈሳዊ ኃይል በዚህ ቤተክርስቲያን ፊት የቆመውን ይሄንን ጨለማ ይገሳል። ብርሃን በምድሪቱ ላይ ይኖራል። እቺ ቤተክርስቲያን ክብሯ ይከበራል። ይሄ ነው በምድር እንግዲህ የኛ ክርስቲያን እንደ ክርስቲያን ይተበቀብን ሰላምን ማንገ አብሮ የሰላም አካል ነው። ቤተክርስቲና ጦርነት አታውጅም። ክርስቲና ሄዶ አሁን እንደሚያደርጉት አይተናል። በወልድ ለጋ ቆመው አሁን የአዲሱ ተመራሳቸው ይገልሉ ሁለተኛ ምድሪት ቦታ ላይ ሰው እንዳይረግጡ ይያሉ ሲያውጁ የሞትን አዋጅ ሲያውጁ ሰምተናል። ሞትን ሲያውጁ ከመስማት የበለጠ አንድ ጳጳስ ይዞ ተነስተው ሰዎች እንዳይደርሱባችሁ ብሎ ለሰላም የተላከ ለፍቅር የተላከ ክርስቶስን የሚሰብክ አካል ጦርነት ሲያውጅ ከመስማት የበለጠ የሚያሳዝን ነገር የለምና ይሄን ነው ያደረጉ ያሉት። ይሄኛ መንገድ አይደለም ጦርነት ማውጅ አይደለም። ዛሬም ቢሆን ልንታመን ምን ወደው መንግስት ወደ ልቦናው ተመልሶ አሁን የደበተን ሲኖዶሱ ቅዱስ ሲኖዶሱን አክብ በማክበር ፋንታ የተሽው አዲስ በኩልነት የወሰዱትን ጽህገወጥ ሆነ በፈንቅለ ሲኖዶስ ያካሄደውን አካል ከመደገፍ ይልቅ በትክክ ጉዳውን ተመልክቶ በኢትዮጵያውያን ልቦናውን ልቦና ውስጥ ያለውን መታመን መንግስት ህግ ያስጠብቃል መንግስት ሰላም ያስከብራል የሚለውን ስራ ቢሰራ ነው የሚሻለው። ምክንያቱም ይሄ አሁን እየተካሄደ ያለው አካሄድ ለጠቅላላ ለሀገሪቱም አይበጅም ስልጣን ላይ ያለውም አካል አይበጅም። በሰላም መኖር አልቻለም። በየሶስት ወር ቋ አጀንዳ ምን የሚሰጠው ህዝብ ነው የሆነ ኢትዮጵያ ተጦርነት አላረፈም። ገና የሞቱበትን በጦርነት አልቅሶ አልጨረሰም። መርዶ አላለቀም። ሌላ የመርዶ ሌላ የልቅሶ አጀንዳ ይዞ መምጣት የሚያሳዝን ነው። ይሄ የጠቅላላውኑ ያለንበትና የወደቅንበትን ሁኔታ የሚያሳይ ነው። ከኛ ከመመናን የሚጠበቀው እንዳልኩት የአባቶችን ትዛዝ መጠበቅ ነው። በሁሉም ሰዓትና በሁሉ ጊዜ ቤተክርስቲያን ክብሯ እንዲጠበቅ ከአባቶች የሚሰጠውን ትዛዝ ማክበር ነው። እንግዲህ መመናን ያላቸው መሪ በዚህ ሰዓት አባቶች እንደመሆናቸው አባቶች የራሳቸው ስርዓት አላቸው። አልቻልንም ብለው ደወል የሚደውሉበት ሰዓት መምጣት የለበትም። ኢትዮጵያ ውስጥ ሪሊ ጥሩ ስላልሆነ ህዝብን እዚያ ደረጃ መድረስ ምክንያቱም በመድራዊ ሁኔታ የሚያደርጉት ነገር የለም እና መንግስት የሚያደርገው ጥበቃ ሲቀር ቤተክርስቲያን ራሷ ለመከላከል ደወል የምትደውልበት ሁኔታ ሊኖር ይችላል። ጠላት ሲመጣ እንደዚያ ያደረግ ነበር። ግን እዚያ መድረስ የለብን። ሀገሪቱ ውስጥ ያሉት አካላት በተለይ ጊዜ ሰጧቸው ስልጣን የያዙ አካላት ወደ ልቦናቸው ተመልሰው ለነሱም ለህዝቡ የማይጠቅመውን ነገር ለማስቀረት የሚቻለውን ሁሉ ማድረግ አለባቸው። የቅዱስ ሲኖዶስ አባላት የሆኑት አባቶቻችን ከነሱም ስር ምንገዛው ምእመናን በሙሉ ማንፈቅደው ነገር የቤተክርስቲያንን ክብር ማስነካት ነው። ለዚያ ለሞት የሚዘጋጅ ምእመን አለ። ስለዚህ ለመሞት ተዘጋጅተናል አንገልም የሚለውን ቃልም በትክክል መረዳት ያስፈልጋል። ለመስዋዕትነት የተዘጋጀ የኦርቶዶክስነት ተከታይ ነው ያለው። ስለዚህ የአባቶች ትእዛዝ ይጠብቃል። ህግና ስርዓት ለማክበር ዝግጁ ነው። መንግስትም ይህንን ማስከበር አለበት። በታሰበበት መንገድ ቢኖር ጥሩ ነው። ነገር ግን ግልጽ ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዘመናት ተሻጋሪ የሆነች ተሻግራ የሚያሳየች የተነሱባት ደግሞ አፍረው ቁልቁል የተቀበሩባት ታሪኳን የሚያሳይ ነው። ለቅዱስ ቤተክርስቲያን የሚሆነው ማረግ ያስቀድሳል። ለተቀደሰች ቤተክርስቲያን የሚሆን ነገር ማረግ ለሚያደርግላት ሰው በረከት ነው፣ ረድኤት ነው። ስለዚህ በሁሉም አካላት ያሉት በነገራችን ላይ ኦርቶዶክስ ምእመናን በሁሉም እኮ የቤተክርስቲያን በመንግስት ቅርጻው መዋቅር ውስጥ አሉ። ሁሉም አካላት አሉ። ስለዚህ ይሄም አይነካው አካል የለም። ስልጣን ላይ ከተሾሙት ጀምሮ ማለት ነው አሉ።
እነዚህ አካላት ሁሉ የዚህ ቤተክርስቲያን አካላት ናቸውና ይህንን ማሰብና ለቤተክርስቲያን የሚበጀው ማድረግ ከመንግስት ጠብቃል። ምዕመናን አባቶችን ነው የሚጠብቁት። ደወል መደወል የለበትም። ስራ መሰራት ይችላል። ጊዜ አለ። የተሾሙ አካላት ለተሾጡበት ስልጣናቸው አገልጋዮች ናቸው፣ የህዝብ አገልጋዮች ናቸው። አንዳንዴ የመንግስት ባለስልጣናት ልክ ለሁል ጊዜ ስልጣንን የያዙትና ሁል ጊዜም የነሱ እንደሆነ አድርገው ህዝብን ተገዥና እነሱ ያሉትን ብቻ የሚያደርግ አድርገው የሚያዩበት አካሄድ አያዋጣም፣ ስላልሆነ ማለት ነው። ስልጣን የህዝብ ነው። ለዚያ ነው ስልጣን መጨረሻው ላይ በትክክል ሳይከበር ህዝብ ሆ ብሎ ከስልጣን የሚያባርር ሀብቱ ስለሆነ ነው ስልጣን። ስለዚህ ይህንም ግንዛቤ አለመርሳት ያስፈልጋል። የወጣህበትን መሰላል ተጠንቅቀህ እርገጠው፣ የምትወርድበት በሱ ስለሆነ ይባላል እና ስልጣን ላይ ያሉ አካላት ወደ ስልጣን የወጡበትና የተወጣጡበት ለህዝብ ትከሻ ነው። ህዝብ አይዟቸው ሻለን እያለ ነው። ይህንን ህዝብ ግን መጨረሻ ላይ መቀለድ በላው ላይ ግን ትክክል አይደለም። በመጨረሻ አንድ ምለው ነገር ግን አለ። አንድ የዚህ ሀገር ፕሬዚዳንት የነበረ ጄፈርሰን የሚባል ሰው አንድ ጋዜጠኛ እንዳንተ ጥያቄ ያቀርብለታል። ምግብ ከሚኖርህ፣ መሳሪያ ከሚኖርህ፣ የህዝብ ኮንፊደንስ ከሚኖርህ፣ ድጋፍ ያለ ድጋፍ ከሶስቱ አንዱን ብቻ ይዘህ ሀገር ብትገዛ የትኛው ነው የሚሻልህ ብሎ ይጠይቀዋል። ከተጠየቁት ሶስት ነገሮች ምን ናቸው? መሳሪያ፣ የምግብ እና የህዝብ ድጋፍ። ከሶስቱ አንዱ ብቻ ነው የሚኖርህ፣ ከነዚህ ግን የትኛው ይሻላል? ብታጣ የማይገባ የትኛው ነው ሲለው፣ እኔ ጦር መሳሪያም ባይኖረኝ ዳቦም ባይኖረኝ ብሰጠው እንኳ የምችለው ህዝብ ባይኖር፣ ህዝብም ቢራብ የጦር መሳሪያም ባይኖር የህዝብ ድጋፍ እስካለኝ አገር ልገዛ እችላለሁ። የህዝብ ድጋፍ የሌለው መሪ ሊቀጥል አይችልም። በህዝብ ድጋፍ በጣም ያስፈልጋል። እና ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ተወግተናል። የነበረንን ሁሉ እምነት እንድናጣ ሆነናል። የመንግስት ጥበቃ ባለመኖሩ፣ አባቶቻችን በማልቀሳቸው፣ የቅዱስ ሲኖዶስ ያሳለፈው ስርዓት ባለመከበሩ፣ ቤተክርስቲያን ስለተወገረች፣ ወንጀለኞችና ቤተክርስቲያንን የተዳፈሩ አካላት ደግሞ የተከበሩባትን ምድር ከማየት የበለጠ የሚያሳዝን ነገር የለም። ይሄ ይስተካከላል እናስባለን። በመጨረሻ ግን መታመናችን በእግዚአብሔር ነው። እጆቿን ወደ እግዚአብሔር የምትዘረጋ ቤተክርስቲያን፣ እጆቿን ወደ እግዚአብሔር የምትዘረጋ ኢትዮጵያ አፍረው አያውቁም። በእግዚአብሔር ጥበቃ ነው ያሉ። ይህንም እግዚአብሔር ያደርግልናል። ስለተሰጠኝ እድል በጣም አመሰግናለሁ። ወንድ አቶ አቤል ስለሰጡን ሀሳብ፣ ስላነሳናቸው ጉዳዮች፣ ስለመከርንባቸው ሀሳቦች በሙላ ትልቅ ክብር አለኝ። እግዚአብሔር ያክብሮት። ክብር ያደልልኝ። በጣም አመሰግናለሁ። ከዚህ በኋላ እንገናኛለን ብዬ ተስፋ አድርጋለሁ። እንደ እግዚአብሔር ፈቃድ። በጣም አመሰግናለሁ። መልካም ጊዜ። ወደ ተመልካቾች አቶ አቤል ጋሼን ነበረ በቀጥታ የዙም መስመራችን ላይ ከሀገር አሜሪካ ዋሽንግተን ዲሲ አግኝተን ስናነጋግራቸው የቆየ ነው። አቶ አቤል ጋሼ በዋሽንግተን ደብረገነት መድኃኔዓለም ቤተክርስቲያን የአስተዳደር ክፍል ኃላፊ፣ ከዛም ባሻገር በአሜሪካ በልዩ ልዩ የኢትዮጵያና የኢትዮጵያን ጉዳይ ላይ በንቃት በበጎ ፍቃድ በቅን ልብ የሚሳተፉ ኢትዮጵያዊ ናቸው። ከሰሞነኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ጋር ተያይዞ ደግሞ በዛ አካባቢ ያለውን እንቅስቃሴ ነበረ ያስመለከቱን። ከዛም ተያይዞ ያሉ ሀሳቦችንም እንዲሁ ምልከታቸውን ሲነግሩን ቆይቷል። ምስጋናችን ከፍ ያለ ነው። ያልፋላሽ ሀገር ነበርኩኝ። በቀጣይ የነሆ ወቅታዊ ሰዓታችን ደግሞ ተመሳሳይ ሀሳቦችን ይዘን እንመለሳለን። ስለነበራችሁ ጊዜ፣ አብራችሁን ስላሳለፋችሁ ሰዓት ከልብ እናመሰግናለን። ቸር ጊዜ